በአሸባሪው የትነግ ቡድን ላይ የተወሰደ ያለው ጦርነት ጊዜ ሊሰጠው እንደማይገባ የሐይቅ ከተማ ከንቲባ ከበደ ካሳ አሳሰቡ። የከተማው ጣቶችም አሸባሪው ቡድን ለመፋለም ዝግጁ መሆናቸውን ተናግረዋል። ዘጋቢያችን ሀብተ ጊዮርጊስ አበይ ከሐይቅ ተጨማሪ ዘገባ አድርሶናል። የሞቀ ማህበራዊና ኢኮኖሚያዊ መስተጋብር ከሚከናወንባቸው ከተሞች መካከል አሁን የምንገኝባት የሐይቅ ከተማ እንደሆነት በዚች ከተማ የሚገኙ ወጣቶችና የጸጥታ አካላት ለአማራ ሚዲያ ኮርፖሬሽን እንዳረጋገጡልን ምንም አይነት የጠላት እንቅስቃሴ እንዳይኖርና ግንባር ድረስ ሄዶ በመፋለምና ለወገን ጦር ደጀን ለመሆን ቁርጠኛ መሆናቸውን የሐይቅ ከተማ ወጣቶች አረጋግጠውልናል። ከተማችን የተረጋጋች ናት። ለማሸበር የሚሞክሩ ሰዎች አሉ። አንሳማቸውምኛ ቀድመን የተደራጀን ስለሆነ ማለት ነው። በሽብር ነው ህዝቡን እየረበሹት ያሉት እንጂ እነሱ በጦርነት አሸንፈው አይደለም። መቼም ማንንም ያውቃቸዋል። ግንባር ላለው እዛ ለሚዋደቁ ወንድሞቻችንም ስንቅም እያዘጋጀን ነው። እኛ መንግስት ያስጠጥቀን እንሄዳለን። ሁሉም ዝግጁ ነው። አሸባሪው ተነግ ከትግራይ ህዝብ ተለይቶ በህግ ቁጥጥር ስር መዋል አለበት። ለዚች ሀገር ስጋት ሆኖ የሚታይበት ሁኔታ መፈጠር የለበትም ከዚህ በኋላ ብለን ነው የምናስበው። ኢትዮጵያን አማራውን ለማጥፋት ኢትዮጵያንም እንደዚሁ ለመበተን ሶሪያ ለማድረግ ስለሆነ እነሱ የተዘጋጁ ያሉት እነሱን ደግሞ ለመመከት በምንችለው የተዘጋጀን ነው። በሙያዬም እኔ ኤሌክትሪካል ኢንጂነር ነኝ እና ከዚህ አንጻር በሙያዬም መሳተፍ ፈልጋለሁ። በሌላ በኩል ደግሞ መፋለም የምችልበት ደረጃ ላይ ደርሻለሁኝ። ለመሄድም ዝግጁ ነኝ። የሐይቅ ከተማ ፖሊስ ኃላፊ ኮማንደር ጌታቸው ሙላቱም ለአማራ ሚዲያ ኮርፖሬሽን እንዳረጋገጡልን በከተማው የሚገኙ ወጣቶችን በመመልመል ብቁ የሆነ ወታደራዊ ስልጠና በመስጠት በዚህ ሰዓት ለውጊያ ዝግጁ ማድረጋቸውን ነግረውናል። ከዚህ ባለፈም ደግሞ ወጣቱ የጸጥታ አካሉን በማገዝ ትልቅ ሚና እየተወጣ እንደሚገኝም አረጋግጠውልናል። ያው ወጣቱን በማደራጀት ስልጠና እየሰጠን ያለ ነው። ህብረተሰቡ በየአካባቢው በየጎጡ በየብሎኩ ጥበቃ ወጥቶ በነቂስ አካባቢውን እየጠበቀ ነው ያለው። የሐይቅ ከተማ ከንቲባ አቶ ከበደ ካሳም በዚህ አካባቢ የሚገኘው ወጣትና የጸጥታ አካል ሰፊ ዝግጅትና ቁርጠኝነት እያሳየ ይገኛል። ከዚህ ባለፈ ግን በመላ ኢትዮጵያ የሚገኙ ወገኖች ሁሉ ለወገን ጦር ደጀን በመሆን እስከ ግንባር ድረስ በመፋለም አሸባሪው ቡድንን ለመደምሰስ ሁሉም ርብርብ እንዲያደርግ ጥሪያቸውን አቅርበዋል። ሁሉም አካል ተነስቶ ይህን ጥላት ባለበት ማክሰም ካልቻለ በስተቀር ነገ መሀሉ ዳር እየሆነ የሚሄድበት ሁኔታ ስላለ ዳሩን የማጠናከር ጥላትን የመደምሰስ ስራ መሰራት አለበት። መሸነፉ አይቀርም፣ ግን መራዘም የለበትም። ከተራዘመ የህብረተሰቡን የኢኮኖሚያዊ እንቅስቃሴ፣ የማህበራዊ እንቅስቃሴ፣ ፖለቲካል እንቅስቃሴ ዲስተርብ ስለሚያደርግ ፈጥነን ይህን ኃይል ማምከን አለብን። አሁን መሀል ሀገር የምንለው ነገር የለም። ሁሉም ቦታ ላይ ችግሮች ይኖራሉ። ቀድመው ነው ተላላኪ የሚያስገቡት። ተላላኪዎችን የመመንጠር ስራ መሰራት አለበትና ይህንን በልዩ ትኩረት ይዘን በጋራ ተባብረን መስራት ከቻል ከተግባባን አንድ ከሆን በእርግጠኝነት የጁንታው የመቃብር መግቢያው ጊዜ ሩቅ ይሆናል ብለን አንገምትም። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ሀብተ ጊዮርጊስ አበይ ነኝ ሐይቅ።